በመስክ ምልከታው ላይ የተሳተፉት የደቡብ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያ ህዝቦች፣ የአማራና የጋምቤላ ክልሎች የዘርፉ አምራቾች እንደገለጹት በየክልላቸው የቡና ምርትና ምርታማነትን ለማሳደግ እየተሰራ ነው። በዚህም በተያዘው የሚያዝያ ወር ከ96 ሚሊዮን 700 ሺህ በላይ የተሻሻሉ የቡና ዝርያዎች ተከላ ስራ እየተከናወነ መሆኑንም ተናግረዋል። የደቡብ ኢትዮጵያ ክልል ቡናና ቅመማ ቅመም ባለስልጣን የቡና ልማት ዘርፍ ኃላፊ አቶ አማኑኤል ብሩ ለኢትዮጵያ ዜና አገልግሎት እንደገለጹት በክልሉ በ221 ሺህ ሄክታር መሬት ላይ ቡና ይለማል። የቡና ምርትና ምርታማነትን ለማሳደግ ዘንድሮ ያረጁ የቡና ተክሎችን በመተካትና አዲስ የቡና ማሳ በማስፋት ከ8800 ሄክታር በሚበልጥ መሬት ላይ ቡና ለማልማት ታቅዶ እየተሰራ ነው ብለዋል። ለተከላ ከተዘጋጁ 35 ሚሊዮን በላይ የተሻሻሉ የቡና ችግኞች ውስጥ 32 ሚሊዮኑ በተያዘው ሚያዝያ ወር ተከላቸው እንደሚከናወን ተናግረዋል። ምርታማነትን ስናሳድግ በአብዛኛው ነባር ማሳ ላይ ያሉ የቡና ዛፎች አንዱ ምርት መስጠት ያቆሙ ወይም ያረጁ በበሽታ የተጠቁትን ነቅሎ መተካት ይፈልጋል። እዚህ ከዚህ አንጻር በዚህ ዓመት በነቅለን ለመተካትና አዲስ ማሳ ላይ ለመትከል ዝግጅት እያደረግን ያለ ነው። ከ5000 ሄክታር በላይ አዲስ ማሳ በቡና እንሸፍናለን ብለን አቅደን እየሰራን ነው። ከ3800 ሄክታር በላይ በነባር ማሳ ላይ ነቅለን አዳዲስ ዝርያ እንተክላለን ብለን እየሰራን ያለ ነው። በክልሉ ለቡና ልማት ያለውን ያልተነካ አቅም በሚገባ ለመጠቀም በትኩረት እየተሰራ መሆኑንም የገለጹት ደግሞ የአማራ ክልል ግብርና ቢሮ የሆርቲካልቸራልና መስኖ አጠቃቀም ቡድን መሪ አቶ ተሻለ አይናለም ናቸው። ባለፉት ዓመታት በየዓመቱ በአማካይ ከ7 ሚሊዮን በላይ የተሻሻሉ የቡና ዝርያዎችን በመትከል በክልሉ በቡና የተሸፈነ መሬት ከ28300 ሄክታር በላይ ለማድረስ ተችሏል። ወደ 12 ችግኝ ጣቢያዎች አሉ። ከፕሮጀክቶች ጋርም ጥሩ ጅምሮች የጀመርንባቸው ሁኔታዎች አሉ። በተለይ ሼርኔት ተጠቅሞ በርካታ የሆነ ውጤታማ የሆነ ችግኝ ለማዘጋጀት እነሱ የተጀመሩ ስራዎች አሉ። ዘንድሮ የተፈላውን ችግኝ በሙሉ መትከል እንፈልጋለን። ወደ 9.1 የሚሆን ችግኝ ተዘጋጅቷል። ቢያንስ 7.7 ሚሊዮን የሚሆነው እንተክላለን። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ቡና ሻይና ቅመማ ቅመም ባለስልጣን ዋና ስራ አስኪያጅ አቶ አስራት መኩሪያ በበኩላቸው በክልሉ 560 ሺህ ሄክታር በላይ ቡና በተለያዩ መንገዶች እየለማ ይገኛል። በታደሰና በአዲስ መሬት በክልሉ ከ70 ሚሊዮን በላይ የተሻሻሉ የቡና ዝርያዎች ዘንድሮ እንደሚተከሉና 42 ሚሊዮኑ በተያዘው ወር ተከላቸው የሚከናወን መሆኑንም አስረድተዋል። በዘንድሮ ዓመት ከ3000 ሄክታር በላይ ማሳ በነቀላና በጉንደላ በአዲስ መልክ እንዲታደስ ተደርጓል። ሁለተኛው ምርታማነትን ለማሻሻል አዳዲስ ዝርያዎችን በዘር በማዘጋጀትና ችግኝ በማዘጋጀት በአዲስ ተከላና እንዲሁም ደግሞ በሞተከዳ ተከላ ማሳን የመሙላት ስራ ነው። ከዚህ አኳያ ደግሞ በዘንድሮ ዓመት ከ70 ሚሊየን በላይ የቡና ችግኝ በተለያየ ደረጃ እየተዘጋጀ ነው ያለው። ከሚያዝያ ወር ጀምሮ ወደ 42 ሚሊየን የቡና ችግኝ ተከላ ለማካሄድ በቂ ቅድመ ዝግጅት እየተደረገበት ነው ያለው። በጋምቤላ ክልል የእርሻና ተፈጥሮ ሀብት ልማት ቢሮ የቡናና ሻይ ቅመማ ቅመም ምርት ጥራት ዳይሬክተር አቶ እሸቱ ዘውዴ በበኩላቸው በክልሉ 3 ወረዳዎች በ61 ሺህ ሄክታር መሬት ላይ ቡና በአርሶ አደሮችና በአልሚ ባለሀብቶች እንደሚመረት ተናግረዋል። አንድ ወረዳ ላይ ቢያንስ ከ70% በላይ ያረጀ ቡና ነው የሚገኝ። ያን በነቅሎ መትከልና በጉንደላ ስራው የሚሰራበትን ሁኔታ ላይ ትኩረት ሰጥተን እንሰራለን። በመስክ ምልከታው ላይ ቡና ከሚለማባቸው የሀገሪቱ ክልሎች የተውጣጡ የዘርፉ ስራ ኃላፊዎችና አርሶ አደሮች የተሳተፉበት የመስክ ምልከታ በጌዲዮ ዞን ዲላ ዙሪያ ወረዳ መካሄዱ የሚታወስ ነው።